ብዙ ነገር አሳይቶናል። ብዙ እኛነታችን እንድንፈትሽና እንድናውቅ የረዱን ብዙ ነገሮች ውስጥ እንድናልፍ እኔ ለእናንተም እንደው እስቲ ሀቂቃ ሄት ግን ለዚህ ኡማ ወይም ይሄ ዲን በዚህ ኡማ ተስፋ እንዳለው ማሳያ የሆኑ ነገሮችን ላነሳላችሁ እወዳለሁ። ማረሚያ ቤት እያሉ ካጋጠሙኝ ነገሮች በጣም ትንሾቹን ግን ሁላችሁንም ሊያናግሩ የሚችሉ ሀሳቦችን ግን ልስጣችሁ። ከገጠሙ ገጠመኞች ከአንድ ህፃን ልጅ ልነሳ። ካሊድ ይባላል። የስድስት ዓመት ልጅ ነው። ይህ የስድስት ዓመት ልጅ በአንድ ለተቀዳሚ ቅሊንጦ ላይ ዚያራ ፕሮግራም ላይ ባለንበት ብዙ ሰዎች ጋር ሆኜ በምናገርበት በማስተምርበት ሰዓት አንድ ልጅ አቅፎት መጥቶ ኡስታዝ እንድዘይረው ብሎ ጠየቀኝ። ልጁን ስሙን ጠየቅኩት፣ ካሊድ አለኝ። ይዞት የመጣውን ልጅ ጠየቅኩት፣ ልጅ ነው ወይ ስለው ልጅ አይደለም የጎረቤት ልጅ ነው አለኝ። ግን አንድ ነገር በላይ ነው እናቱ የላከች ብሎ ያንን መንገድ ስላለብኝ ቅድሚያ ስጠይቀው ሰዎቹ አለኝ ቅድሚያ ሰጠሁት። ይህ የምታየው የስድስት ዓመት ህፃን ልጅ ካሊድ እኔ ጎረቤቴ ነው። ሁል ቀን ጧጧት ከእንቅልፉ ሲነሳ አንድ ነገር ይላል አለኝ። ሁል ጊዜ እናቱን ከእንቅልፉ በነቃ ቁጥር ራሱን ይዞ ወይኔ ጉዴ እና ቡኪ አልተፈቱም ይለኛል አለች እናቲቱ። እባክህ ይሄ ልጅ ሊረጋጋ ስላልቻለ እንደው ትንሽ ቢረጋጋ ሂድና ቡኪን አሳየው ብላኝ ነው የላከችኝ። ይህ ልፈጽም ነው የመጣሁት። የስድስት ዓመት ህፃን ልጅ ይሄ አንዱ ነው። ሁለተኛ ከአንድ አሮጌት ወይም አዛውንት እናት ጋር ልጠቃ። አንድ ፉድለት በጣም ዛህማ በዝቶ ሰው በዛ ተብሎ እንዲቀነስ እኛ ወደ ውስጥ እንድንገባ ተብለን ውስጥ ገብተን ተመልሼ ስሜ ተጠርቶ ስወጣ እድሜያቸው ሰማንያዎቹ ውስጥ ያለ አንዲት እናት አዛውንት ሴት በአንዲት ሴት እየተመሩ እኔ ወዳለሁበት መጡ። ይሄው እዚህ ነው አለቻቸው። አቡኪ አንተ ነህ አሉኝ። አሁን እኔ ነኝ አልኳቸው። አያቁኝ። አለቀሱ፣ ዱዓ አደረጉ። ወደ አንገታቸው እጃቸውን ሰደው ከአንገታቸው ውስጥ የወርቅ ሀብል አወጡ። ትልቅ የወርቅ ሀብል ላዩ ላይ ማጫወቻ ቁልፉላህ አድ የሚል ማጫወቻ ያለው። አቡኪ ተቀበለኝ አሉ። ደነገጥኩ። ማየኔ እኮ ወርቅ አለብስም አልኳቸው። እንድትለብሰው አይደለም ያመጣሁት አሉ። እድሜያቸው በሰማኒያዎች ውስጥ ነው የሚገኘው ብያቸዋለሁ። ታዲያ ለምንድን ነው አልኳቸው። አቡኪ አሉኝ፣ እኛ የዚህ ትግል አጋሮቹንን እናንተ ጋር ትግሉን ስትጀምሩት አብረን ጀምረናል። ዛሬም ላይ ከእናንተ ጎን መቆማችንን እስከ መጨረሻው ድረስ እንደማንለያችሁ አህዴን ልሰጥህ የአላህ ስም ያለበትን ወርቅ ይዤ ነው የመጣሁልህ፣ ተቀበለኛሉ። በጣም ደነገጥኩ። ተቀበልኳቸው። ሴትየዋ ማን ልበል ከየት መጡ ብዬ ስላቸው መናገር አልቻሉም፣ ያለቅሱ ነበር። እያለቀሱ ምላሽ ሳይሰጡኝ ሄዱ። ያቺ ሴትዮ ማን እንደሆኑ አላውቅም፣ ዛሬም ድረስ አላውቃቸውም፣ ከየት እንደመጡ አላውቅም። አዛውንት አሮጊት ሴት ናቸው። ይህ ትግል ካሳየን ትንሽ ገጽታዎች ነው የምነግራቸው። ሶስተኛ፣ አንድ ዕለት እሁድ ቀን ነው፣ በጣም ሰው በዝቷል። ዳዕዋ አድርጋለሁ። ሰው የሚዘይረው ሰው በጣም ብዙ ነው፣ በመቶዎች የሚቆጠር ሰውን አካባቢ ላይ ቆመዋል። አንዱ ይሄድ፣ አንዱ ሲቀንስ በርቀት አንድ ጀለቢያና ቀይ አማይማ የለበሰ ሰው ቆሟል። አጠር ይላል፣ እንደ ሰው ተቀላቅሎ አያዳምጥም። ማለት በጣም ቀርቦ አይደለም፣ እዛው ባለበት ቁሞ ይሰማል። አይቀርብም፣ አይጠጋም፣ ያያል። ግን እጁን በየመሀሉ ያወጣል። ግራ ገባኝና በጣም እጁን ሲያወጣ ሲወተውት አስገባሁት። ወደ መሀል መጣ። ማን ልበል አልኩት። እከሌ ነኝ ብሎ ስሙን ነገረኝ። ከዛ ከየት ነው የመጣኸው ስለው ከአሜሪካ ብሎ አንዲት ስቴት ማላቃት ስሟን ስቴት ነገረኝ። 24 ዓመት አሜሪካ እንደተቀመጠ 3 ልጆች እንዳሉት የሚኖርባት ስቴት 95% በላይ ፕሮቴስታንቶች እንደሆኑ በ24 ዓመት ውስጥ እሱም ሚስቱም ሶላት ሰግደው እንደማያውቁ ልጆቹም ድንጋ ግንኙነት እንደሌላቸው ነገረኝ። ይህ ትግል እንቅስቃሴ ተጀምሮ የአወሊያ የእናንተ ካሴት መጨረሻው ሲያምር የሚል ያንተ ሲዲ ደረሰኝና እኔም ቤተሰቦች ለመለወጥ ምክንያት ሆነን ዛሬ ዲን ውስጥ ገብተናል። ሚስቴም ሂጃብ ለብሳለች። ቤት ውስጥ ጀማዓ ይሰገዳል። ልጆቼ ቁርአን ይቀራሉ። ይህንን ዲን እንድናውቅ ምክንያት የሆነው ይሄ እንቅስቃሴ ነው። ስለዚህ ቢያንስ እነዚህ የታሰሩ ሰዎች መዘየር አለባቸው። ሂደ አቡኪን ዘይረህና ተብሎ ከቤተሰቡ ሁኔ ተመርጬ ለ3 ቀን ትኬት ቆርጬ እናንተን ለመዘየር ነው የመጣሁት አለኝ። አስደንጋጭ ነበር። ለምን አልቻልኩም። ሀቂቃ ከአሜሪካ ያን ያክል አቋርጦ ለዚህ አራ የመጣ ሰው 24 ዓመት ሶላት ያልሰገደ በዚህ ትግል ሶላት የሰገደ ሰው፣ እነዚህ ከጥቂት ማሳያዎች ውስጥ ናቸው። አንድ ቅዳሜ ዕለት ሌላ የገጠመኝ ሰዎች ተሰብስበው አናግራለሁ።
ከመካከል አንድ ጻል ልጅ በጣም ድምፁን ከፍ አድርጎ ያለቅሳል። ግራ ገባኝና ለምንድን ነው የሚያለቅስ የማን ነው ልጅ ስል ከሚያናገሩት ሴቶች መካከል አንዷ የኔ ልጅ ነው አለች። ለምን ታስለቅሸዋለሽ አልኳት። እስቲ አንሺው ስላት አነሳችው። ማን ነው ስምህ አልኩት። አድናን አለኝ። ለምንድን ነው የመጣው ስለው፣ ለምንድን ነው የምታለቅሰው ስለው፣ አቡኪ አንተን አሳይሃለሁ ብላ ይዛ መታኝ አላሳይም አለችኝ አለ። ለዛ ነው የማለቅሰው። ደነገጥኩና እንዲያስገቡት ብዬ በመስኮት አስገቡት። ገባ፣ እኔ ጋር አወራ። መጀመሪያ ሲያገኘኝ ምን እንዳለ ታውቃላችሁ? አቡኪ አለኝ፣ ና በጆሮህ እንድትረጋጋ አንድ ነገር ልንገርህ አለኝ። ከዛ አመነረሱ ሉን ቀራልኝ እስከ መጨረሻው ድረስ። ሱብሃንአላህ፣ በጣም ተገረምኩ። በየተራ ለካሚል ለሸመከተ እኔ ጋር ላሉት ሰዎች እንዲቀራላቸው አደረግኩኝ አለች። ልጅቱን ጠየኳት፣ የአምስት አመት ተኩል እድሜ እንዳለው ነገረች። እና በጣም የሚገርም እየተጫወተ በየመሀሉ የሚናገራቸውን ነገሮች ይሰማ ነበር። በጣም ይገርማል። እነዚህ ከጥቂት ማሳያዎች ውስጥ ነው። ይሄ ትግል ብዙ ሰዎችን ለውጧል፣ ብዙ ሰዎችን ገንብቷል፣ ለዚች ሀገር ተስፋ የሚሆን ትውልድ እንዲፈራ ምክንያት ሆኗል። ሀቂቃ ምንም አልከፈልንም። ህይወታችንን ብንሰጥ ያንሰዋል። በጣም ትንሿ ስጦታ ናት ብዬ ነው የማምነው። ማሳያ እንዲሆናችሁ ለተነሳንበትም ነገር ራሳችን እንድናይበት ምክንያት ይሆናል ብዬ እነዚህን እንደ መነሻ ለቅቄላችሁ